ሰላም ጓደኞቼ እንዴናችሁ ዛሬ ከቀጭኔ ጋር ነው የመጣሁት ማለት ነው እንደምትወዷት ተስፋ አደርጋለሁ እሺ ዛሬ ምንድን ነው ይዤላችሁ የመጣሁት በቲአይኦኤን ወይም ደግሞ በኤስአይኦኤን የሚያልቁ ቅጥሎችን መቼ መጠቀም እንዳለብን እንዴት እንደምናነብ ይዤላችሁ መጥቻለው እርግጠኛ ነኝ ትውዱታላችሁ ወደ ትምህርታችን እሺ ጓደኞቼ ዛሬ ደግሞ አንድ አጠር ያለ ትምህርት ይዤላችሁ መጥቻለው እሱም ስለ ቲ አይ ኦ ኤን እና ኤስ አይ ኦ ኤን እንዴት እንደሚነበብ ድምፁን ይዤላችሁ መጥቻለው እና አንዳንድ ምሳሌዎችንም ይዤላችሁ መጥቻለው እርግጠኛ ነኝ ተወዱታላችሁ እሺ አሁን ወደ ትምህርታችን ቀጥታ እንሂድ እሺ አሁን በመጀመሪያ የምናየው ምን ይሆናል እንዴት አድርገን ነው ማንበብ ያለብን ለምሳሌ ወደ ቲአይኦኤን ና ወደ ኤስአይኦኤን ከመሄዳችን በፊት እንዴት ነው ማንበብ ያለብን አይ ማለት ነው አይ ኦኤን ሲነበብ ዮ ይሆናል ማለት ነው ዮ ይሆናል እሺ አሁን ደግሞ ቲን ና ኤስን ከፊት ጨምረን እንዴት ማንበብ እንዳለብን አብረናያለን ማለት ነው እሺ ቅድም እንዳልኳችሁ አይ ኦ ኤን ሲነበብ ዮ ይሆናል ብያችሁ ነበረ አሁን ደግሞ የምናነባው ቲን ከፊት ጨምረን ነው ማለት ነው ሲዮ ሲዮ ይሆናል ማለት ነው ቲ አይ ኦ ኤን ሲነበብ ሲዮ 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 ይሆናል ማለት ነው እሺ ሁለተኛ ላይ ያለው ደግሞ ኤስ ኤስ ከፊት ተጨምሮ ነው ማለት ነው ኤስ አይ ኦ ኤን ሲዮ ሲዮ ይሆናል ማለት ነው ስለዚህ ከላይ ያለው ሲዮ ከስር ደግሞ ያለው ሲዮ ከላይ ያለው ሲዮ ከስር ያለው ሲዮ ይሆናል ማለት ነው እሺ አሁን ቀጥታ ወደ ምሳሌያችን እንሄዳለን እሺ አሁን ቀጥታ ከስር ያለውን አብረ እናነባለን ማለት ነው ስለ ፕሉስ የቱሊዜ ልሰ ለሌት ደሪያር ማለት ምን ማለት ነው ቲአይኦን የሚገባበት ቦታ በብዛት በብዛት በእነዚህ ሶስት ቃሎች ሲኦፒ በነዚህ ቃሎች ያለቁ ቃላቶች ኤን ይገባበታል ማለት ነው ለምሳሌ ወደ ምሳሌው ይሂድ እሺ ወደ ምሳሌው ከመሄዴ በፊት ቲአይኦኤን ራሱን የቻለ ወርድ አደለም ሱፊክስ ነው ሱፊክስ ማለት ቅጥያ ማለት ነው እሺ አንደኛ ኤግዛምፕል አይኦኤን ቀድም እንዳልኳችሁ ዮ ማለት ነው ቲአይኦኤን ሲዮን ይሆናል ማለት ነው አንደኛ ኤግዛምፕል ዲሬክሲ ዲሬክሲዮን ማለት አቅጣጫ ማለት ነው ግን ለማንበብ እንዲመቻችሁ በተለይ ማንበብ ላይ ትንሽ ችግር ካለ ይሄኛው ይረዳችኋል ማለት ነው መለያየት እሺ አሁንም እደግመዋለው ዲሬክሲዮን ዲሬክሲዮን ማለት አቅጣጫ ማለት ነው እና የመጀመሪያውን ካያችሁ ዲሬክ ሲ መጨረሻ ላይ አለ። ቅድምን ብያችኋለው በሲ ወይም በፒ ወይም ደግሞ በኦ የሚያልቁ ወርዶች ላይ በብዛት ቲ አይ ኦንን መጨመር እንችላለን እሺ እዚ ጋር ደግሞ በኤስ አይ ኦ ኤን የሚጨርሱ ሲዮ ብለን የምናነባው ማለት ነው መቼ ነው የምንጠቀመው አር ወይም ኤን በብዛት የሚጨርሱ ቃሎች ጋር ኤስ አይ መጠቀም እንችላለን ነው የሚለው እሺ አሁን ቀጥታ ወደ ምሳሌ ወስዳቸዋለሁ ወደ ምሳሌው እንሂድ እሺ ምሳሌ አንድ ዲስፐርሲዮን ዲስፐርሲዮን ለማንበብ እንዲመቻችሁ ቅድም እንዳልኳችሁ ዲስ ፐር ዲስፐርሲዮን ማለት መበተን ወይም ደግሞ ማሰራጨት ማለት ነው ስለዚህ ሲን እና ስ የሚለውን ማለት ነው ቅድም እንዳሳየዋችሁ ስታነቡ ለመለየት ሞክሩ እና በጣም አመሰግናለሁ ስላዳመጣችሁኝ ጥያቄ ካላችሁ ወይም ደግሞ ከተሳሳትኩኝ ኮመንት ላይ ጻፉልኝ ማለት ነው አመሰግናለሁ